የተወደዳችሁ የእግዚአብሔር ቤተሰቦች እግዚአብሔር አምላክ በሰላም ጠብቆ ሳምንቱን ሁሉ በሰላም አሳልፎ በጸጋው ጎብኝቶን ለዚህ ዕለት አድርሶናልና እግዚአብሔር አምላክ ስላደረገልን በረከት፣ ጸጋ፣ ረድኤት ስለተረዳናቸውም ስላልተረዳናቸው ውለታዎች ሁሉ ስሙ የከበረና የተመሰገነ ይሁን። የዛሬው የእግዚአብሔር ቃል የምናስተነትነው የዛሬው ዕለተ ሰንበት እንግዲህ የሚያዘን ከማቴዎስ ወንጌል ምዕራፍ 8 ከቁጥር 5 እስከ 15 ያለው ክፍል ነው። ከዚህ ውስጥ ደግሞ ለማስተንተን ለመንፈሳዊ ሕይወታችን መንፈሳዊ ስንቅ እንዲሆነን የመረጥነው ቃል ደግሞ ጌታ ሆይ አንተ ወደ ቤቴ ትገባ ዘንድ የበቃው ሰው አይደለሁም፣ ነገር ግን አንዲት ቃል ብቻ ተናገር አገልጋዬ ይድናል የሚለው ቃል እናስተነትናለን። ይህ ቃል ታዲያ ለእያንዳንዳችን ምንድን ነው መጀመሪያ የሚያስተላልፍልን መልእክት? አንድ ሰው በጌታ ፊት ሲገኝ ምን መናገር እንዳለበት፣ እንዴት መናገር እንዳለበት፣ ምን ያህል መናገር እንዳለበት እና በምን አይነት እምነትና ተስፋ ወደ እግዚአብሔር ዘንድ መቅረብ እንዳለበት የሚነግረን ቃል ነው። ስለዚህም በዚህ የወንጌል ክፍል ውስጥ የተጠቀሰው የመቶ አለቃው ቃል ነው የምናስተነትነው። ሮማዊ የሆነ የመቶ አለቃ፣ የዘመኑ ባለስልጣንና ገዥ፣ በብዙዎቹ ዘንድ የተከበረ የሚፈራ አስተዳደር፣ እንደዚሁም ደግሞ እምነት ከሌላቸው ወይም ከአረማውያን ወገን የተባለ መሳሪያው ፖለቲካውን ተማምኖ የሚኖር በሀብቱና በስልጣኑ በጉልበቱ ኃያል የተባለ ሰው ነው። ዛሬ ግን ወደ ክርስቶስ መጣ ይላል ቅዱስ ቃሉ። እንደሚለን ጉልበቶች ሁሉ በጌታ ፊት ይንበረከካሉ ይላል። መቶ አለቃ ወደ ኢየሱስ ይመጣል። የመጣበት ግን በአንድ ችግር ምክንያት ነው። በሆነ ጭንቀት የተያዘ መቶ አለቃ ነው። ልቡ በሐዘንና በትካዜ የተሞላ ቤቱ በገባ በወጣ ቁጥር ሰላም የሚነሳው የሚያሸማቅቀው ምናልባትም ብዙ ጊዜ ሲያስጨንቀው የኖረ ጥያቄ አለው። ወዳጅ ዘመዶቹ ምናልባት ቤቱ ውስጥ ሲገቡ ምናልባትም ያሰለቸው ነገር፣ እረፍት ያሳጣው፣ ሰላም የነሳው ነገር ይዞ ነው ወደ ክርስቶስ የመጣው። ለዚህ ችግር ምናልባትም በተለያየ መንገድ መፍትሄ ሞክሯል። ገንዘብ አለው፣ ስልጣን አለው፣ በዘመኑ የታወቀ ሰው ነውና መድኃኒት የተባለውን ነገር ሁሉ ገንዘቡም ስልጣኑም ኃይሉም ተጠቅመው ያደረገ ነው። ዛሬ ግን ወደ ኢየሱስ ይዞት መጣ። ይህንን ጭንቀት የነፍስና የሥጋ መድኃኒት እውነተኛ ፈውስ ወደ ሆነው ክርስቶስ ይዞት እዚያ ተገኘ። የውስጥ የልቦናችን ሐዘን ትካዜያችንን አይቶ ወደሚረዳን ጌታ ኢየሱስ መጣ። የተሸከመውን ከባዱን መስቀል ተሸክሞ ኢየሱስ ፊት ተገኘ። በቃሉ ሁሉንም ወደሚያስተካክለው ጌታ ኢየሱስ፣ ሸክማችንን ወደሚሸከመው፣ ሞታችንን ወደሚሞተው ጌታ ኢየሱስ መጣ። ይህ የመቶ አለቃ እንግዲያው ቤቱ ውስጥ በህመም የታሰረበት የሚሰቃይበት ሰው ነው። ምናልባትም ይሄ ሰውዬ የታመመው ሰው በዘመኑ በነበረው ግንዛቤ መሰረት የሚሰቃየው ሽባ የሆነው በሰራው ኃጢአት ምክንያት ነው ተብሎ የተፈረደበትም ሰው ነው። ስለዚህ የሰዎች ፍርድ የተሰጠው ወይም በሰዎች ፍርድ በሰዎች ቋንቋ ያንን ስሜቱም ልቡም የተሰበረ ሰው ነው ማለት ነው። እግዚአብሔር አምላክ በነቢዩ ኢሳያስ አማካይነት ምዕራፍ 61 ቁጥር 3 ላይ እንዲህ ይላል፣ በጽዮን ሐዘንተኞች ለሆኑት በሐዘን ፈንታ ደስታንና ሐሴትን እንድሰጥ በትካዜ ፈንታ የምስጋና መዝሙር እንዲዘምሩ ልኮኛል ይላል። ወረድ ብሎ ደግሞ ቁጥር 7 ላይ
ኢሳይያስ 61 ማለት ነው። ሐፍረታችሁና ውርደታችሁ ሁሉ ያከትማል ይላል። ሐፍረታችንና ውርደታችን ሁሉ እንዲያከትም እንግዲህ የጌታ ጣልቃ ገብነት ያስፈልጋል። ካዘንና ከትካዜ በርግጥም ነፃ የሚያወጣን፣ ካቀረቀርንበት ቀና የሚያደርገን፣ ስብራታችንን ሁሉ የሚጠግነን ጌታ ኢየሱስ ነውና ስሙ የከበረና የተመሰገነ ይሁን። መቶ አለቃ ልብሱ ሲታይ፣ ቁመናው መልኩ ሲታይ እጅግ በጣም የደላው ነው የሚመስለው። ባለ ስልጣን ነው፣ ሀብታም ሊሆን እንግዲህ በዚያ መልኩም ሊገለጽ ይችላል። በሰዎች አይን ምንም ችግር የሌለው ነው። ይህ መቶ አለቃ ምናልባት አለባበሱ፣ አካሄዱ፣ ስልጣኑ ታይቶ ሰዎች ብዙ ቦታ የሰጡት ምንም ችግር የሌለው የተስተካከለ ህይወት የሚኖር ተብሎ በሰዎች ግንዛቤ ውስጥ ያደረ ሰው ሊሆን ይችላል። በእርግጥም ጥሩ የለበሰ ሰው ምናልባት ብዙ ጊዜ ችግር የሌለው ይመስለናል። ነገር ግን ልቡ ይወቀው፣ እያንዳንዱ ሰው ውስጡ ይወቀው። እያንዳንዱ ሰው ለብሶ የሚመጣው ዛሬም እኛ እያንዳንዳችን እንደ መቶ አለቃ ወደ ቤተ ክርስቲያን ስንመጣ ምናልባት ልብሶቻችን አጥበን ቅባት ተቀብተን እንመጣለን። የምንመጣው ግን በልባችን ውስጥ ስንት ነገር ተሸክመን ነው። ብዙ መስቀሎቻችን፣ ጥያቄዎቻችን ተሸክመን፣ ጭንቀቶቻችን፣ ኃጢአቶቻችን፣ ግራ መጋባታችን፣ ውስጣዊ ቁስላችን ያ ሁሉ ይዘን ነው የምንመጣው ወደ ጌታ ኢየሱስ። አዎ መምጣቱ እጅግ በጣም አስፈላጊ ነው። መዝሙር 122 ቁጥር 1 ላይ ዘማሪው እንዲህ ይላል፣ ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ ይላል። ምክንያቱም የውስጥ የልቤን የሚረዳ ቢከፋኝ የማማክረው አጽናኝ አለኝና የልቦናዬን ሁሉ የማጫውተው የማይሰለቸኝ መፍትሄ የሚሆነኝ የልብ ወዳጅ እውነተኛ አፍቃሪ አባት አለና፣ ስለዚህም ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ ይላል ዘማሪው። ግን መምጣቱ ብቻ በጌታ ፊት መገኘቱ ብቻ በቂ ነው ወይ የሚለው ጥያቄ ደግሞ ይከተላል። መጽሐፈ መክብብ እንዲህ ይላል ምዕራፍ 5 ቁጥር 1 እስከ 2 ስናነብ፣ ወደ እግዚአብሔር ቤት በምትገባበት ጊዜ ይላል መጽሐፈ መክብብ፣ ለአረማመድህና ለንግግርህ ጥንቃቄ አድርግ ይላል። ሞኞች ሰዎች እንደሚያደርጉት መስዋዕት ለማቅረብ አትቸኩል። ከመናገርህ በፊት አስብ። ቃላቶች ዝም ብሎ ልፍለፋ እንዳይሆኑ ይላል። ስለዚህ የምትናገረው ለሰው አይደለም። የቆምከው የምትገኝበት ስፍራ በሰዎች ቤት አይደለም። ስለዚህ ጥንቃቄ አድርግ ይላል መጽሐፈ መክብብ ሲመክረን። መቶ አለቃው ወደ እሱ እንመለስና እንዲህ ብሎ ይናገራል። ጌታ ሆይ ይለዋል ለኢየሱስ፣ አገልጋዬ ሽባ ሆኖ እጅግ በመሰቃየት በቤት ተኝቷል ይላል። እግዚአብሔር አምላክ ከህመምና ከስቃይ እሱ ራሱ ይጠብቀን። አስቡት፣ ሽባ ሆኗል፣ ገና ይሰቃያል። እጅግ በጣም ንግግሩ ልብ የሚነካ ንግግር ነው። ይህ ሰው ስቃዩ የአገልጋዩ ብቻ አይደለም፣ የዚህ የራሱ የመቶ አለቃውም ስቃይ ነው። ቤቱ ውስጥ ነው ያለው። የህይወቱ ክፍል ነው። የቤተሰቡ ክፍል ነው። ሁሌም የሚሰቃይ ሰው ማንም ማየት አይወድም። አይደለም ህይወቱ ሙሉ ሽባ ሆኖ የሚሰቃይ ይቅርና ለትንሽ ቅጽበት እንኳን ለትንሽ ሰከንዶች የታመመ ሰው ራሱ ይሰቃያል። በዙሪያው ያሉትም ሰዎች ህመሙን ይጋራሉ። ያንንም ሰው መንፈሱ ይሰበራል። ስለዚህ የልቡን ይነግረዋል። ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 11 ቁጥር 29 እናንተ ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔም እረፍት ሰጣችኋለሁ ብሏልና። የመቶ አለቃው የተሸከመውን ተሸክሞ ወደ ጌታ ኢየሱስ ዘንድ ይቀርባል፣ በጌታ ኢየሱስ ፊት ይገኛል።
እውነተኛው ፎይታና ሰላም ወደሚገኝበት የነፍስና የሥጋ ረፍት ወደ ሆነን ውስጣዊ ሰላማችን ወደ ሆነው ክርስቶስ ይመጣል። ኤፌሶን ላይ ሐዋርያ ጳውሎስ እንግዲህ ኤፌሶን ምዕራፍ 2 ቁጥር 14 ሰላማችን ክርስቶስ ነው ይላል። አዎ ሰላማችን ዛሬም ዘወትርም ለዘላለም ኢየሱስ ክርስቶስ ነው። ስሙ የከበረና የተመሰገነ ይሁን። የስቃይ ሁሉ መድኃኒት የሆነው ኢየሱስ የውስጥ የልባችንን የሚረዳው አስጨናቂ ሐሳቦቻችን ሁሉ የሚያውቀውና ፈጥኖ የሚደርሰው ኢየሱስ ለመቶ አለቃው ምን አለው? እኔ መጥቼ እፈውሰዋለሁ ይለዋል። ዛሬ ስቃይ ህመምህ ይፈወሳል፣ ጥያቄህ ይመለሳል፣ ትልቁ መስቀልህ ዛሬ ይቃለላል። ከዚህ ቤት ውስጥ ከቤትህ ህመም፣ ስቃይ፣ ጭንቀት ይወገዳል። ሰላም ይነግሳል፣ ወደ ቤት ይገባል ማለት ነው። ይህ የኢየሱስ ምላሽ ነው። በእርግጥም ኢየሱስ ወደ ቤታችን ሲገባ፣ ኢየሱስ ወደ ልባችን ሲገባ፣ በሕይወታችን ውስጥ ኢየሱስ ሲያድር ነገሮች ሁሉ ይለዋወጣሉ። ታሪክ ይቀየራል። የታሰረ ይፈታል። ሽባውም ተነስቶ ያመሰግናል። እንቅልፍ ያጣውም ሰላም ያጣውም ሰላሙን ያገኛል። ይህ ድንቅ የሆነው የክርስቶስ ሥራ ነው። እኔ መጥቼ እፈውሰዋለሁ ነው የሚለው። ክብር ምስጋና ለፈዋሻችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ጌታ ኢየሱስ ክርስቶስ ለመቶ አለቃው እመጣለሁ፣ እጎበኛለሁ፣ እፈውሰዋለሁ ሲለው ሊደሰት ይገባ ነበር። በመሰረቱ የመቶ አለቃው ግን ምንድነው የመለሰለት ምላሽ? የመቶ አለቃው ምን አለው? ጌታ ሆይ አለው። እጅግ በጣም አስደናቂ ምስክርነት ነው ይህ ቃል። አንተ ወደ ቤቴ ትገባ ዘንድ የበቃሁ አይደለሁም፣ አንዲት ቃል ብቻ ተናገር ይለዋል፣ አገልጋይ ይድናል። ድንቅ የሆነ የምስክርነት ቃል። ይህ ቃል እንግዲህ እናስበው። ቅዱስ ዳዊት ልክ ንጉሥ ሆኖ ለንጉሥነት መመረጡን ያስባል። ንጉሥ ከሆነ በኋላ ቁጭ ብሎ ሲጸልይ ማለት ነው፣ የሕዝብ መሪ መሆኑን፣ በእግዚአብሔር እርዳታ ከሳኦል ጦር ብዙ ጊዜ ማምለጡን፣ ከጠላቶቹ ሰይፍ በእግዚአብሔር ጥበቃ ብዙ ጊዜ ማለፉን፣ በሕይወቱ ሁሉ እግዚአብሔር ያደረገለትን ድንቅ ነገር በማሰብ እንዲህ ሲል ጸለየ ዳዊት። ሁለተኛ መጽሐፈ ሳሙኤል ምዕራፍ 7 ከቁጥር 18 እስከ 19 እንዲህ ይላል ዳዊት። ልዑል እግዚአብሔር ሆይ ይለዋል፣ እኔ ይህንን ሁሉ ታደርግልኝ ዘንድ የሚገባኝ ሰው አይደለሁም፣ ቤተሰቤም ለዚህ የበቃ አይደለም ይላል ዳዊት። እናስበው። ይህንኑ ቃል መሰረት አድርጎ ቅዱስ አውግስጢኖስ ደግሞ ምን ይላል? ኑዛዜ በሚለው መጽሐፍ ምዕራፍ 1 ቁጥር 6 ላይ አንተ ወደ እኔ ትመጣ ዘንድ ነፍሴ ትንሽ ናት ይላል ቅዱስ አውግስጢኖስ። ይህ የመቶ አለቃ የሚለው እንግዲህ አስቡት፣ የበቃሁ አይደለሁም፣ አንተ ጌታ የሰማይና የምድር ፈጣሪ የሆንከው ወደ እኔ ቤት እንዴት ሊሆን ይችላል? እናስብ እስኪ፣ ወደ ቤቴ ሲል ምን ማለት ነው? የባለስልጣን ቤት በእርግጥም ያማረና የተዋበ ቤት ነው። ምናልባትም እኮ ብዙዎች የሚጠብቁት ቤት ነው። ጽዳቱም ይሁን ወይም ደግሞ በዙሪያው ስላለው ነገር ሁሉ የተጠበቀና በብዙ መልኩ ውበት የተላበሰ ቤት ሊሆን ይችላል። ነገር ግን ወደ ቤቴ ሲል ምን ማለቱ ነው? ወደ ሕይወቴ ማለቱ ነው። ኃጢአተኛ ነኝ። በውስጤ ምናልባትም ብዙ ነገር ተሸክሜያለሁ። ምናልባትም ሕይወቴ በንስሐ የታጠበና የተዘጋጀ አይደለም። አንተ የምትደሰትበት፣ አንተ የምታድርበት፣ አንተ ልትሆን የሚገባ ቤት፣ መቆያ ስፍራ ወይም ደግሞ ሕይወቴ የተዘጋጀ የበቃ አይደለም እንደማለት ነው። ምናልባትም እኮ ይሄ መቶ አለቃ
ጻድቅ ሊሆን ይችላል ትህትናው ሊሆን ይችላል እንዲህ ሲናገር እና ታዲያ እኛም ክርስቲያኖች ዛሬ ወንድም እህቶቼ ያንዳንዳችን ይሄ ሰውዬ መቶ አለቃ ነው ተብሏል ያንዳንዳችን የክርስቶስ ወታደሮች ነን ከመቶ አለቃው የምንማረው ምንድነው አንደኛ ትህትና ነው የምንማረው የራሳችንን ህይወት ቆም ብሎ ማየትን ነው የምንማረው ቤታችን ጓዳችን ውስጣዊ ህይወታችን መመርመርን ነው የምንማረው ጌታ ወደ ቤት ወደ ህይወት እመጣለሁ ሲለን እንግዲህ ህይወታችንን ማሰብ አለብን ልባችን መመርመር አለብን ማስተካከል በርግጥም ኢየሱስ ክርስቶስ በቅዱስ ቁርባን አማካይነት ሁሌም ይጎበኛልና ልባችን ህይወታችን ማደሪያውን ያደርጋል ስለዚህ ለጌታ የሚሆነውን ቤት ለማዘጋጀት ጥንቃቄ ማድረግ ይጠበቅብናል የበቃው አይደለሁም ሲል የመቶ አለቃው ማለት ነው እና ምን ይላል የመቶ አለቃው ጌታው አንዲት ቃል ብቻ አስቡት አንዲት ቃል ላመኑት ጌታን በሙሉ ልባቸው ለሚያደምጡት ውስጣዊ ህይወታቸው ለተዘጋጀው አንዲት የጌታ ቃል ኃይል አላት በርግጥም የጌታ ቃል ዓለምን ይፈጥራል እግዚአብሔር አምላክ ዓለምን ሲፈጥር በቃሉ ነው ይሁን ሲል ይሆናል አንዲት የጌታ ቃል ትፈውሳለች አንዲት የጌታ ቃል ታሪክን ትለውጣለች ለጥያቄዎቻችን ሁሉ ምላሽ ትሆናለች የጌታ አንዲት ቃል ሁሉን ነገር ታስተካክላለች ይህ ነው እና አንዲት ቃል ብቻ ተናገር ያንዳንዶች እምነት ይገርማል አንዲት ሴትም በማርቆስ ወንጌል ምዕራፍ 5 እንደምናቀው መጥቼ በጣቶቼ ጫፍ ወይም ደግሞ የልብሱን ጫፍ ብቻ ብነካው አስቡ ጥቂቱን ነገር ከጌታ በትልቅ እምነት ነው የምትቀበለው ሌላውም እንደዚሁ በማርቆስ ወንጌል ምዕራፍ 1 ቁጥር 40 ጌታ ሆይ ብትፈቅድስ ይላል ፍቃድ ብቻ ከጌታ ሁሉ ህይወቴ ይስተካከላል ነው እነጻለሁ ነው ካቃጠለኝ ያሰቃየኝ ካለው ከለምጽ እድናለሁ አያችሁ የጌታ ቃል ኃይል አለው የጌታ ቃል ይሰራል ወደ ዕብራውያን መልእክት ሁለት ስለት ካለው ሰይፍ በላይ ይሰራል ይላል አይደል ይቆራርጣል ላመኑት ለተቀበሉት ለተዘጋጁት አንዲት ቃል ብቻ ተናገር ኢሳይያስ 55 ቁጥር 11 እዚያ ላይ እግዚአብሔር አምላክ ምን ይላል ከእኔ አንደበት የሚወጣው ቃል ይላል እግዚአብሔር አምላክ የምሻውን ሁሉ ሳያደርግ ተልኮውንም ሳይፈጽም በከንቱ ወደኔ አይመለስም አያችሁ የጌታ ቃል ምን ያህል ኃይል የተላበሰ ኃያል ቃል መሆኑ ሆኖም ግን የጌታ ቃል ስራውን እንዲሰራ መሬቱ መረስረስ አለበት ቃሉ የሚያድርበት ቦታ መዘጋጀት አለበት ይህ ነው ስለዚህ የጌታ ቃል ያንዳንዳችን በእለታዊ ህይወታችን በተለያየ መንገድ እንሰማለን በወንጌል በጥሩ ወዳጅ አማካይነት በጥሩ ሽማግሌ በጥሩ መካሪዎቻችን በመምህራኖቻችን በስብከት ሊሆን ይችላል በተለያየ መንገድ እንሰማለን ጌታ ይናገረናል ድምጹ ያሰማናል ስለዚህ መቶ አለቃው ላዘጋጅ እንዳለው ህይወታችን ማዘጋጀት አለብን ልባችን ማስተካከል አለብን ያ ነው ከልባችን መውጣት ያለበት ነገር ደግሞ ማስወጣት ለቃሉ ልባችን ማዘጋጀት አለብን ያ ቃል ፈዋሽ ነውና ሁሉን ነገር የሚያስተካክል ነውና አንዲት ቃል ብቻ ተናገር ይፈወሳል አገልጋዬ እንዳለው ስለዚህ እምነት ይጠይቃል አባቶቻችን ገጠር ውስጥ እንደምናቀው ንብ ለማነብ ወይም ደግሞ ቀፎ ውስጥ ንብ እንዲገባ ሲፈልጉ ምንድነው የሚያረጉት የንብ ቀፎ ውስጡ ሰንደል ይለኩሳሉ ሽቶ ያርከፈክፋሉ ወይም ደግሞ ማር ነገር እዛ ውስጥ ንቦችን እንዲስብ ያኖራሉ ያ ነው ውስጣችን ቀፎ ብቻ ሳይሆን የሆነ ጌታን የሚስብ ነገር የተዋበ ነገር የሚማርክ ህይወት መሆን አለበት ቃሉ ገብቶ
እንዲሰራ ማለት ነው። በመቶ አለቃው ቤት ሽባ አለ፣ ይም ረፍት ነስቶታል። በህይወታችን ደግሞ ሽባ የሆነ ነገር ይኖራል፣ የሆነ የደነዘዘ የቀዘቀዘ የፈዘዘ። ምንድነው ያ ሽባ ነገር? በጌታ ቃል መጠገን ያለበት፣ በጌታ ቃል መፈወስ ያለበት፣ በጌታ ቃል ህይወት መላበስ ያለበት። ቆም ብለን እንመርምር እስኪ እናስብ። ያው ነው እንዲያው የተሸከምነውን ተሸክመን ዝም ብለን ከመመላለስ ይልቅ መናዘዝ ካለብን እንናዘዝ፣ መታረቅ ካለብን እንታረቅ፣ መተው ካለብን እንተወው፣ ይቅር ማለት ካለብን ይቅር እንበል። ይህ ነው እንግዲህ መቀጣጠል ያለበት ጸጋ ውስጣችን ካለ እናቀጣጥለው። ሽባ የሆነውን ነገር እንዲንቀሳቀስ፣ ሕይወት እንዲሞላ፣ ሕይወት እንዲዘራ እናድርገው። ይህ ነው ዛሬ ወንጌሉን ለእያንዳንዳችን የሚያስተምረን። ስለዚህ እንዲፈውሰን፣ እንዲጠግነን፣ እንዲለውጠን ጌታ ልባችን ውስጥ ሕይወታችን ውስጥ እንዲገባ እያንዳንዳችን በዕለታዊ ሕይወታችን ተጋድሎ ማድረግ ይጠበቅብናል። እግዚአብሔር አምላክ ለእያንዳንዳችን ጸጋውን፣ በረከቱን፣ ረድኤቱን አብዝቶ ይስጠን። አሜን።